የኦቶር ጸሐፊ አለማየሁ ደመቀ፣ አንባቢ በእምነት ክፍል 12 የኦቶር በደንብ አንብበዋል ማለት ነው። ከዚህ ንግግሯ የተረዳሁት ነገር ቢኖር አስቀድሞ ለእኔ የነበራት ግምት አነስተኛ እንደነበረ ነው። አዎ፣ በደንብ ስላነበብኩት ነው የምወደው። በራሴ ሕይወት ውስጥም ተጽዕኖ መፍጠር የቻለ መጽሐፍ ነው። በምን መልኩ? ይህን ጥያቄ ለመመለስ አመነታው። መልሱ በሁለት መልኩ ስላለፈው ሕይወቴ ፍንጭ የሚሰጥ ሊሆን ነው። ስላለፈው ሕይወቴ አንኳር ጉዳዮች ጓደኛዬን አሳዳሪ ለሆነው ለአማን ምንም አልነገርኩትም። ስዘገይባት ጊዜ ምን ነው መመለስ ካልፈለግ ግድ የለም እኮ አለች። ኖ ብዙም ጠልቄ ሳልገባ ልነግርሽ እችላለሁ። የዘገየሁት እንዴት ባጭሩ ላስረዳሽ እንደምችል እያሰብኩ ስለነበረ ነው። አንድ ወቅት የእኔ የሆነ አንድ ስራ አንድ የማውቀው ልጅ ያለ ፍቃዴ ወስዶ ራሱ እንዳዘጋጀው አድርጎ ተጠቀመበት። ይህንን ያደረገው ስራውን ስለፈለገውና ከእኔ ጋር ደግሞ ልንስማማ ስላልቻሉ ነበር። በዚህ ስራ በገንዘቡ ካለመጠቀም የበለጠ ለስራው ባለቤትነት ሌላ ሰው በመመዝገቡ በጣም ተበሳጨው። ልነግርሽ ከምችለው በላይ ለወራት ያህል መስራት የሚባል ነገር ከእና አጋቴው አቆምኩ። አንድ ቀን አንድ ጓደኛዬ እዚሁ ጉዳይ ላይ አንስቼ ስብሰከሰክ አስተዋለኝ። ከዚህ በፊት ስለዚህ ጉዳይ በተደጋጋሚ ተጫወተን ነበር። የዚያን ዕለት ግን አየኝና በትልቁ ፈገገ። ምን ነው አልኩት። ሩርከንን በአንተ ቦታ አስቀምጬ አየሁትና ሰፊ ልዩነታችሁ አስደንቆኝ ነው አለኝ እንደፈገገ። ሌላኝ የፈለገው ከመቅጽበት ነበርና ይገባል ራሴን ታዘብኩት። ስለ ሩርከንና ፋውንቴን ሄድ ለዚሁ ለጓደኛዬ ብዙ የደሰኮርኩለት መጽሐፉን ተውሼ ያስነበብኩትም ምን ነበርኩ። እኔ ለአፍታም ያላስተዋልኩትን ነጥብ እሱ መዞ አወጣውና ለወራት ከተሰቃየውበት በሽታዬ በአንድ ረፍት አረፍተ ነገር ፈወሰኝ። እሱ ሰርቶ የሰጠው የህንፃ ንድፍ ጓደኛው ልክ ራሱ እንደነደፈው አድርጎ አውጥቶ ብዙ ገንዘብና ዝና ሲያገኝበት፣ ሩርከን ይህ ስራ የኔ ነው፣ ዝናው ገንዘቡ የሚገባው ለእኔ ነው ብሎ አልተብሰከሰከም። ጓደኛው በዚህ ንድፍ የአመቱ ምርጥ አርቲቴክት ተብሎ ሲሸለም፣ ዝናው ባህር ሲሻገርም እሱ ቅር አላለው። የዓለም ህዝብ ሁሉ የዚያ ንድፍ ባለጥበብ ያ ጓደኛው እንደሆነ ቢያስብም ያለ እርሱ ግድ አልሰጠው። ግድ የሰጠው ሁለት ነገር ብቻ ነው። የመጀመሪያው ያ እሱ የተጠበበበት የህንፃ ንድፍ ድንቅና የአመቱ ምርጥ ንድፍ መሆኑ ሲሆን፣ ሁለተኛው ደግሞ የዚያ ንድፍ ባለጥበብ እሱ ራሱ መሆኑ፣ እሱ ተሸላሚ ጓደኛ ያውቃሉ። ይሄ ለእርሱ በቂ ነበረ። ሌላው ሰው አደነቀው አላደነቀው የእርሱ ስራ መሆኑን አወቁለት አላወቁለት ግድ አልሰጠው። በቃ ስራው የእርሱ ነው። ጓደኛዬን ሊጠቁመኝ የፈለገው ይህን ነበር። ቆንጆ ስራ ስለሰራው ነው። ማንም ይህን ስራ የከሌ ነው ይበል፣ እኔና ነጣቂው ግን የእኔ እንደሆነ ያለምንም ጥርጥር እናውቃለን። ይህን ስራ ያፈራው አእምሮዬ አሁንም አብሮኛል። ስለዚህ ከዚህ በላይ ምርጥ ነገር መስራት እችላለሁ ብዬ ለራሴ የነገርኩትና ሳልዘገይ ተመልሼ ስራዬን ቀጠልኩ። ብዙም ሳልቆይ ይበልጥ ውጤታማ
ያደረጉኝን ስራው ሰራው። በሀሳብም በተወሰነ መልኩ እጋራዋለሁ። ግን ደግሞ ሮርከን ያደረገው ነገር የግድ አንተ እንድታደርግ አይጠበቅብ። ምክንያቱም ሮርከን ያደረገው ነገር ከጅማሬው ጀምሮ በባህሪው ውስጥ ስናየው የነበረው ነገር ነው። ለምሳሌ በየዩኒቨርሲቲ ውስጥ ቁጥር አንድ አርኪቴክቸር ተማሪ ነው። በዚያ ውጤቱ ከተመረቀ ደግሞ በሀገሪቱ አለ የሚባል የኮንስትራክሽን ካምፓኒ በትልቅ ደሞዝ እንደሚቀጥረውም ያውቃል። ግን የመመረቂያውን ንድፍ በታዘዘው መሰረት ካልሰራ ተቀባይነት እንደማያገኝ ጨርሶንም ሊመረቅ እንደማይችል ቢነገረውም የመመረቂያ ስራውን ማቅረብ የሚፈልገው እራሱ በመረጠው ቀድሞም ባቀረበበት መንገድ ብቻ እንደሆነና ሌላ እንደማይሰራው ነው ደግሞ ያሳወቃቸው። የዩኒቨርሲቲው ምሁራን በዚህ ሰበብ ብቻ ሳይመረቅ እንዳይቀር ለማድረግ ብዙ ቢወተውቱትም በሀሳብ ጸናና ሳይመረቅ ቀረ። ከፊቱ የነበረው የስራ እድልም ከሱ በታች ውጤት ለነበረው ጓደኛው ተሰጠው። እንግዲህ ያመነበትን ብቻ ለመስራት ስለፈለገ ያንን ታላቅ እድል አሳልፎ ሰጥቶ መሬት ቆፋሪ ድንጋይ ጠበራቢ ሆኖ ሰርቷል። ቅድም አንተ ስለ ሮርከን የነገርከኝ አይነት ሰው ለመሆን አሁን እኔ ስለ ሮርከን የነገርኩን አይነት ሰው መሆን ይኖርብሃል። አለዚያ ግን በጣም ከባድ ነው። ያመንክበትን ብቻ ለመኖር የቆረጥክ አይነት ሰው ከሆንክ ግን ሮርከን ምርጥ ሞዴል ነው። ተንዛዛውን ሰን አልተንዛዛሽም። ግን በእርግጠኝነት ለመናገር ይሄ የአመቱ ረዥም ንግግርሽ ነው አልኳት በፈገግታ። ዞር ብራ በገረሜታ ተመለከተችኝና በደንብ ታዝበኸኛለሁ ብላ በመጠኑ ፈገገች። አዲስ አበባ እያለ ምን ነበር የምትሰራው? ቅድም ዳርዳሩ የሄድኩልሽ እሱን ላለመናገር መስሎኝ አልኳት ፈገግ ብዬ። እንዲያ ከሆነ ተወው። አንቺ ተማሪ ነሽ ወይስ? ተማሪም ሰራተኛም አይደለሁም። የሙሉ ሰዓት አንባቢ ነሽ? የሙሉ ሰዓት አንባቢ ከመሆን ይልቅ እየተማርኩ ወይም እየሰራው ባነብ የተሻለ ነበር። ታዲያ ምን አገደሽ? ለአፍታ ጸጥ አለችና ምንም አለችኝ። ምንም ካላገደሽማ ታደርጊው ነበር። ጥያቄን መመለስ አልፈለግሽም መሰል። ዞር ብላ አይታይ ገብቶሃል በሚል ስሜት ፈገገች። ለማንኛውም እዚህ ጋ ቻው ልበልህ ብላ ቆመች። በገረሜታ አየኋት። ጨዋታውን ወድጄዋለሁ። ብንቀጥልበት ደስተኛ ነኝ፣ ግን ደግሞ መሄድ ፈልጋለች። ስለዚህ ትሄድ ብዬ አሰብኩ። የተጫወትነውን ለጥቂት ደቂቃዎችን ቢሆን በደንብ ተደስቼባቸዋለሁ። አመሰግናለሁ፣ ደህና ዋይ ብዬ እጄን ዘረጋሁላት። ቻው፣ ደህና ሁን። ጨበጠችኝና ወደ መረጠችው አቅጣጫ አቀናች። እኔም የጀመርኩትን አቅጣጫ ይዤ የረፋዱ ለስላሳ ሙቀት እያጣጣምኩ ተጓዝኩኝ። ብቻዬን እየተራመድኩ ሳለ አይኔ ምስሏን ጆሮዬም ድምጿን ሲደግሙብኝ ጊዜ የፍርሃት ስሜት ተሰማኝ። ስለ እሷም ሆነ ስለ ሌላ ሰው ደግሜ ማሰብ አልፈልግም። ማሰብ የምፈልገው እኔው ራሴ ስለዚህ ነገር ማሰብ ፈቅጄና በሀሳቤ ላይ ሙሉ ቁጥጥር ለማድረግ ነቅቼ ስጠባበቅ ብቻ ነው። አንድ ሀሳብ ሳልፈቅድለት አይምሮ ውስጥ ከገባ ካብሰለሰለኝ ቶሎ ነቅቼ ላቆመው አሊያም ልቆጣጠረው ይገባል። ሀሳባችንን እኛ ልንቆጣጠር ነው ካልቻለን እሱ እንዳሻው እንዲነዳን ፈቅደንለታል ማለት ነው። እንዲያ ከሆነ ደግሞ እንደ ባህር አሸዋ የበዙ እልፍ አላፍ አረሞችን በአእምሯችን በልባችን እየዘራ የሚኖር ታታሪ ወፍ አብሮን እንዲኖር ፈቅደንለታል ማለት ነው። እነዚያ አረሞች ማሳችንን አጥለቅልቀው እሸታችንን አቀጭጨው ፍሬያችንን አምክነው ያሰብንበት ሳይሆን
ያላለምነው ጋነው ውስጥ ሲጥሉን ሊጥሉን ተክተው ይበቅላሉ። ለዚህ ነው ሀሳባችንን ልንቆጣጠረው ይገባል የምለው። እንዲያውም አንድ የማውቀው አባባል አለ። You are mind and driver of your thoughts. የአእምሮ ጌታ የሀሳቦችም ሹፌር አንተ ነህ ለማለት ነው። የሀሳቤ ሹፌር የመሆን ኃላፊነቴን አሳልፌ ሰጥቼ ሀሳቤን እንዳሻው እንዲሾፍረኝ ካገኘው እንዲያላትመኝ አልፈቅድለትም። እኔው ራሴ ሲያሸኝ አስፈረጥጠዋለሁ። አይሆን ቦታ ሊገባ ሲል ደግሞ በልጓም አቁመዋለሁ። መንገድ ሊሴት ሲል እመራዋለሁ። እናም አእምሮዬ እንቁጣጣሽን ያለ ፍቃዴ ሲያስብ አደረስኩበትና ደሴዋን አዘግቼ ወደ ሌላ ስፍራ መራሁት። በእርግጥም ስለ እሷ ማሰብ ለምን ያስፈልገኛል? ማለት የቀረኝ ነገር ካለ ፊቷን ልለው ነው የሚገባው። ከዚህ በፊት ፊት ለፊት ልናገራቸው የሚገቡኝ ብዙ ነገሮች በተለያየ ምክንያት ከአንደበቴ ለማውጣት በመቆጠቤ ብቻ ስሰቃይባቸው ስንገላታባቸው ኖሬያለሁ። ያን ጊዜ ከአሁን በኋላ አይደገምም። መናገር የሚገባኝን በአግባቡ እናገራለሁ። መጠየቅ የሚገባኝንም በአግባቡ በወቅቱ ጠይቃለሁ እንጂ ሀሳብ ሆኖ በአእምሮዬ ውስጥ እንዳሻው እንዲፈነጭ አልፈቅድለትም። ሀሳባችን በራሱ የህይወት ጉዟችንን የሚቀርጽ ረቂቅ ኃይል አለው። ወደምናለመው ግብ ለመድረስ ሀሳባችንን እዚያ ሊያደርሰን በሚችል ሁኔታ ልንቀርጸው፣ ልንሾፍረው ከጎዳና ወጥቶ በተጣመመ መንገድ እንዳይሄድ መሪውን በጥንቃቄ ይዘን ትኩረታችን ጎዳና ላይ ብቻ ማድረግ ይጠበቅብናል። መጽሐፉ እሹ ይሰጣችኋል ይላል። የሀገራችን ብሂል የፈሩት ይደርሳል፣ የጠሉት ይወርሳል ይላል። ሁለቱንም አባባሎች የሀሳብን ረቂቅ ኃይልነት የሚገልጽ ታላቅ ምስጢር የያዙ ቁም ነገሮች ናቸው። እንዳይደርስ ደጋግመን የምናስበው የፈራነው ነገር የሚደርሰው እኛ ደጋግመን ስለ እርሱ ስላሰብንና ህልውናውን ስላወጅንለት ነው። ህልውናውን ካወጅንለት ደግሞ እንዲኖር ወይም እንዲሆን ፈቅደንለታል ማለት ነው። በፍቃድ ቃል ይድረስም ብለን አሰብን፣ በከልካይ ቃል አይድረስም ብለን አሰብን። በሁለቱም ሀሳቦቻችን ውስጥ የዚያን ነገር ህልውና ፈቅደናል። ስለዚህ ከጅምሩ እንዳይሆን ለምንሻው ጉዳይ ህልውና መስጠት አያሻንም። ውስጣችን ሞቶ መቀበር ይገባዋል። እንዳይደርስ የምንፈራውን ነገር እንዳይደርስ ከምናስብ ይልቅ ሀሳባችንን በምትኩ እንዲሆንልን በምንመኘው ተቃራኒ ሀሳብ ላይ ማድረግ ወደምንፈልገው ውጤት ያደርሰናል። ጦርነት ሊነሳን ይባላል። እረ ባልተነሳ ብለን ስለ ጦርነት ያለመነሳት ከማሰብ ይልቅ አገራችን ሰላም ትሆን ብለን ብናስብ ሀሳብን በምንፈልገውና በተመኘነው የሰላም ጎዳና ላይ እየሾፈርነው ማለት ነው። እሹ ይሰጣችኋል ልማል ሲል ከልክ በላይ እንዳነሳ ነው። የፈለግነው ሰላም ከሆነ መጠየቅ የሚገባን ሰላምን ነው። ፍቅረኛዬ እንዳትለየኝ ብሎ አብዝቶ ከማሰብና ከመጨነቅ ይልቅ ከፍቅረኛዬ ጋር እንሆነን ለቁም ነገር እንበቃለን ብሎ በማሰብ የሀሳብን አቅጣጫ እንዲሆንልን በምንፈልገው ጉዳይ ላይ ብቻ አድርገን ልንሾፍረው ይገባል። ሀሳብን በምንሻው ጉዳይ ላይ እንጂ በማንሻው ጉዳይ ለማድረግ ውጤት ውድቀት ነው። የሚሰጠንም የምንሻውን እንጂ የማንሻውን አይደለም። የማንሾፍረው አሊያም የማንቆጣጠረው ሀሳብ በአእምሯችን ገብቶ ያላቀድነውን እንዲያቅድብን፣ እንዳሻው እንዳይፈነጭብን ስሜትን የማዳመጥ የመከታተል ልምድ ማዳበር ይገባናል።
ፀሐይ በመንበሯ ሳለች ምድር ጨለማ ይወጣታል። የፀሐይን መንበር መንጠቅ የማይቻለው ግን ደግሞ በየዕለቱ ቢያንስ ለቀን እኩሌታ ያህል የፀሐይን ግዙፍ ስልጣን የሚጋርደው ይህ ጨለማ ማን ነው? ስልጣኑ አቅሙስ ከየት አገኘው? ለመሆኑ ይሄ ጨለማ የተባለው የብርሃን ባላጋራ ህልውና አለው? ካለውስ ምን ይመስላል? ምንጩ ከየት ነው? ፀሐይስ ጨለማ ለሚባለው ባላጋራ እጅ ሰጥታ ታውቃለች? ወይንስ ያለውና ያልሸነፍን ትክሏ ለሰከንድ ፍንክትካች እንኳን ሳታቋርጥ ጦር ትሰብቃለች? አዎ፣ ፀሐይ ሁሌም አለች። ብርሃኗም ለሰከንድ እንኳን ሳይነጥፍ ይንቦገቦጋል። ፀሐይ የታለች? ከእኛ ጋር የምትግባባ ቋንቋዋስ ብርሃንስ ስለምን አትታይም? አልሰማ አለ ብለን ብንጠይቅ መልሱ የእኛ ምድር ደረቷን ለፀሐይ ሰጥታ ጀርባዋ ደግሞ ከፀሐይ ስለምትሸሸግ በተራችን በምድር ደረት ላይ ሆነን እስክንንጎማለል ድረስ ስለማናያት ብቻ ነው እንጂ እሷስ በታላቁ መንበሯ ላይ እንደተንቦገቦገች አለች፣ ለዘላለምም ትኖራለች። ስለዚህ ጨለማ መሬት ጀርባዋን ከፀሐይ በመሸሸጓ ሳቢያ የሚፈጠር ውጤት ጥላ እንጂ የራሱ ህልውናም ሆነ ምንጭ የለውም። ህልውናም ሆነ ምንጭ ከሌለው ደግሞ የለም ማለት ነው። እኛ በጀርባዋ በአንቀልባ አዝላን ከብርሃን በሸሸገች ምድር ስር ተጋድመን ሰማይ ሰማይ የምናይ ሰዎች ጨለማውን አለ ብለን እውቅና ሰጠነው እንጂ በዙሪያ ካሉ ህያዋን ድምር ሁሉ እጅግ የምትገዝፈው ፀሐይ ጨለማን አታውቀው። ደግሞ ጀርባ ሰጡኝ ብላ አላኮረፈችም። በጨረቃ በኩል አለው ብላ በብርሃን ቋንቋን እያወራችን ነውና፣ እናማ ጨለማ የሚባል ነገር የለም አልተፈጠረም ያለው ዘላለማዊ ብርሃንና ምድርን የአሽከርክሪት ያጉጉሉ ጨዋታን እስካላቆመች ድረስ ያለማሰለስ የሚከሰት የብርሃን ግርዶሽ ጥላ ነው። ሊያውም በሙሉ ኃይል ብርሃን መጋረድ የማይችል ግርዶሽ ሁሌም ብርሃን ነው። ሁሌም ሰላም ነው። ሁሌም ፍቅር ነው። ሁሌም ደስታ ነው። ሁሌም እርካታ ነው። ሁሌም መልካም ነው። ሁሌም እነዚህ መልካም ነገሮች የምናጣቸው ከጀርባቸው ተሸሽገን በግርዶሹ በመወጣችን ብቻ ነው። በግርዶቹ ስር ሆነን ባገኙት ቀዳዳ እየሾለኩ በብርሃናቸው ይዳስሱናል፣ ይጠቃቅሱናል፣ ያሳስቁናል። በእርካታ በማይሰጥ ህሊና የሚቆረቁር ስሜት ውስጥ ራስን ካገኘ ያለው በግርዶሹ ውስጥ ነውና አምልጥ። ታዲያ ሀሳብህን ከግርዶሹ በማምለጥ ላታደርገው። የግርዶሹ ጎዳና እያስፈራ መንገዱን ያረዝምብሃልና ሀሳብህን ከፊት ባለውና መልካም በሆነው ብርሃን ላይ ብቻ አድርገው። መልካሙን የማየት ጉጉትህ ኃይል፣ መልካሙን የማየት ተስፋ ትግስት በመሆን ያግዙህና ካለምክበት በቶሎ ትደርሳለህ። በብርሃናማው መልካም ጎዳና ላይ ከሆንክ ከጎዳናው ስላለመውጣት ወይም ደግሞ ወደ ግርዶሹ ስላለመግባት አታስብ። ስጋት ትኩረትህን ይነጥቀሃልና፣ ትኩረት ማጣት ደግሞ ለእንቅፋት ይዳርግሃል። ሀሳብህ በመልካም ጎዳና ላይ በመመላለስ ላይ ብቻ አድርገው። ትኩረት በጎዳና ላይ ብቻ በመሆኑ ቆጥረህ የማትጨርሳቸው ገጸ በረከቶች ትሰበስባለህና በገጸ በረከቶቹ እርካታ ትጎናጸፋለህ። ሁሌ ምስጋና ታደርጋለህ። ምስጋናን የሚያውቁ የመስጠት ግብር የገባቸው ናቸውና በፈንታቸውም ይሰጣሉ፣ በመስጠታቸውም ይረካሉ።
የእርካታ ምንጫቸውንም ያበዛሉ። ምስጋናን የሚያውቁት የመስጠት ክብር የገባቸው ናቸውና በፈንታቸውም ይሰጣሉ፣ በመስጠታቸውም ይመሰገናሉ። ምስጋና ደግሞ ይበልጥ የሚያነቃቃ ለተሻለ ስኬት ጥረት የሚጋብዝ ሽልማት ነው እና ይበልጥ ስኬታማ ለመሆን ኃይል ይሰጣቸዋል። እናንተ በጨለማ ውስጥ ነን ያላችሁ በግርዶሹ ስር ሆናችሁ እንጂ ያ ብርሃን ለዘላለም በመንበሩ ላይ እንዳለመ ነው። የህይወት አሽከርክሪት ውስጥ የማይነጋ ሊሆን ቀድሞውንም አይጨልምም ብላችሁ መኑ። ወደ ብርሃን በመሮጥ ጀግኑ። ግርዶሹ የፈጠረው ጨለማ መች እንደሞተ ከማወቃችሁ በፊት መቃብር ይወርዳል። በብርሃን አደባባይ ታዩ፣ አጊጡ፣ ተሞሸሩ። እርካታችሁን በሳቃችሁ ውስጥ አብስሩ። አዲስ ነገር ለመጋፈጥ ድፈሩ። የእርካታ ምንጫችሁ ታበዙ ዘንድ እዚህ እውነት ነው የተባለ ነገር እዚያ ሐሰት ሆኖ ታገኙታላችሁ። እዚህ መጥፎ የተባለው እዚያ መልካም ሆኖ ሲወደስ ታገኙታላችሁና ረዥሙን ጉዞ ማድረግ ልምድ አድርጉ። በምድር ላይ ፍጹም የሆነ እውነት ያለመኖሩን ጥበብ በጉዟችሁ ውስጥ በሚገባ ትረዱታላችሁ። አብሮ የተፈጠረው አብሮ ውሎ የሚያድረው ልቦናችንን የሚያህል የእውነት ሚዛን መቼም እንደማይኖር በጉዞ ውስጥ በቀላሉ ትማራላችሁና ተጓዙ። የማይደረስበት ባይኖርም እስከምትደርሱበት ተጓዙ። ቀድመን ያላወቅነውን እውቀት አስቀምጠን ሌላ ጥበብ ለመፈልፈል ወደ ሌላ ስፍራ ብንጓዝ ምን የምናጣው ነገር ይኖራል? ቀድሞውንም ጥበብ እንዲሁ መቼ አንስተን ልንጠቀምበት ብንሻው እጃችን ላይ አለ። አዲስ እውቀት ለመፈለግ አዲስ ጥበብ ለመማር ግን ጊዜው አሁን ነውና እንነሳ። መወሰንን ለልባችን እናልምደው። መወሰን የቻለ ልብ ለድርጊት ይፈጥናልና። ይህንን እየጻፍኩ ያለሁት ጨረቃና ከዋክብት ዳንኪራ የሚረግጡበትን ሰማይ አንጋጦ ከሚመለከተው የቤቴ ጣሪያ ስር የትልቅ ሜዳን ያህል ተንሰራፍቶ በተዘረጋው እንደ ከዋክብት ሁሉ ዳንኪራ ስንረግጥበት ከነበርኩበት አልጋይ ላይ ተቀምጬ ነው። አይኖቼም ከጎን የሆኑ የሰላም የእርካታ እንቅልፍ የወሰዳትን ጠይም ቆንጆ ወጣት እልፍ አላፍ ጊዜ በፍቅር እየተመለከቱ ነው። የተኛችው ሙሉ ለሙሉ እርቃኗን ቢሆንም ከፊል ገላዋ አልጋ ልብሱ ሸፍኖታል። አስተካክዬ አልብሻት ወደ ጽሑፌ እመለስና አፍታም ሳልቆይ ዞሬ ሳያት ከአናቷ እስከ ወገቧ ድረስ ያለው ገላዋ ተራቅቶ ሽቅብ ሲያፈጥብኝ ያገኘዋለሁ። ስንቴ እንዳለበስኳት ስንቴ እንዳራቆተችው እንጃ። እንዲህ በእንቅልፍ ዓለም ውስጥ እያለች ስንቴ አይኖቿን፣ ከናፍሮቿን፣ አንገቷና ጡቶቿን እንደሳምኳቸው እንጃ። እንደ ታላቅ ወንዝ ያለማቋረጥ በሚፈሰው እርካታዬ ውስጥ እንደ ደራሽ ውሃ አረፋ እየደፈቀ የሚወረወረውን ስሜቴን ሊገልጡት በሚሳናቸው አቅመ ቢስ ቃላቶች ወረቀት ላይ ላሰፍረው በመጓጓቴ እንጂ በእጆቼም በእግሮቼም እጥፍቅፍ አድርጊያት አንድ እስክንሆን ድረስ ገላችንን ገምጆ ብጋደም አልጠላም ነበር። ግን ጽሑፉን በይደር ባቆየው ቃላቶቼ ከዚህ በላይ አቅም አልባ ይሆኑብኛል። አሁኑ መጽሐፉን መርጫለሁ። በዚህ ውድ ገላ አቅፍ ውስጥ በድጋሚ ውሃ ሆኜ ለመፍሰስ ጥቂት ትግስት አለኝ። እንቁጣጣሽ ከበዓላት ሁሉ እጅጉን የምወደው ብቸኛ አመት በዓሌ ነው። እሷንም አየኋት። አመት በዓሉን መስላት አየችኝ። ስምን መልአክ ያወጣዋል ማለት ይሄ ነው ብዬ አሰብኩ። ከእንቁጣጣሽ ጋር ያለፉትን 15 ቀናት
በየዕለቱ ባይባልም በተደጋጋሚ ተገናኝተን ስንጫወት ከርመናል። ትመጣለች፣ ትቆያለች ብዬ ሳስብ ፈጥና ትሄዳለች። በሌላ ቀን ደግሞ ትመጣለች፣ ቸኩላለች ብዬ ሳስብ አብራኝ ታመሻለች። ሁሉም ነገሯ ግን ሲለምዱት ይጣፍጣል። ካላመነችበት ለሰው ቁብ የማይሰጣት ጅን ነች። እንደ ንግግሯ እንዳረማመዷ። ዛሬ ቀኑ ቅዳሜ ነው። ሱቅ ልንዘጋ በተቃረብንበት ሰዓት ላይ ተከሰተች። ጥቂት ተጫውተን ሱቁ ተዘጋና ከኔ ጋር ቤት ለማምሸት አብራ መጣች። ከአማንና ከሊዲያ ጋር ሆነን እራት በላንና ወደ እኔ ክፍል ተዘዋወርን። ከጀመርኩት ጽሑፍ ላይ ለመግፋት በሙሉ ጉጉትና ኃይል ነበርኩ። እሷም ይህን ተረድታ ነበርና አንተ መኖሬን ሁሉ እርሳና ጽሑፍ ላይ ብቻ ተኩር፣ እኔ ደግሞ እንዳለፈው ሳምንት ቡና እያፈላውልን በዚሁ ሳምንት የጻፍከውን በዝምታ አነባለሁ አለችኝና ከሊዲያ ማጀት የቡና ቁሳቁሶች አምጥታ ተፍ ተፍ ማለት ጀመረች። ይህን ሳይ ደስ ደስ አለኝ። እና ማን ብቻችንን እንድንሆን ፈልገው ይመስለኛል ሰበብ ሰጥተው ብቅም አላሉ። ቡናዬን እየጠጣው ጽሑፌን እንደ ወራጅ ውሃ አፈሰው ቀጠልኩ። በመሀል አንድ ሶስት ጊዜ መጽሐፌን አቋርጬ አጫውቻታለሁ። በአራተኛው ሰዓቴን ተመለከትኩት። ለአራት እሩብ ጉዳይ ሆኗል። ሰዓቱ ለካ በሯል። ለማደር የመጣሽ መሰለኝ እኮ አልኳት። ማደር ይከለከላል እንዴ? ሊያውም አንቺ ብለሽ በደስታ ነው እንጂ። አድራለሁ ብላ በትኩረት አየችኝ። ፊቴ በደስታ በራ። ታድያለሁ። ይህን ውበት የረጋ መንፈስሽን እያየው ምን ያህል ገጽ እንደጻፍኩኝ አታይም አልኳት። የጻፍኩባቸውን ወረቀቶች አፍሼ እያሳየኋት ጥቂት ተጫውተን ወደ ጽሑፌ ተመለስኩና እስከ እኩለ ሌሊት ድረስ ጻፍኩኝ። ያኔ እኔም ደካከምኩ። ሀሳቦቼም ፍሰታቸውን ቀንሶ መቆራረጥ አልገለጽ ማለት ጀመሩና ለዛሬ በቃኝ ብዬ ወሰንኩኝ። እንግዲህ የዛሬው ጽሑፍ እዚህ ጋር ያበቃና ወደ መኝታችን እንግባ። አንቺ ተነጥፎ በጠበቀሽ አልጋሽ ላይ ተኝ፣ እኔ ደግሞ እዚሁ ፍራሽ ላይ አንጥፌ ተኛለሁ። የታጠበ ቱታ አለ፣ እሱ ቁም ሳጥን ውስጥ አለ። ቆይ እንደውም ላውጣልሽ ብዬ ብድግ አልኩኝ። ከቁም ሳጥን ውስጥ ሱታዬን አውጥቼላት ዞር ስል ጃኬትና ቲሸርቷን አውልቃ ሱሪዋን እየፈታች አየኋት። አይኖቼ ተወርብረው አብጠው በቆሙት የጡቶቿ ጫፎች ላይ ተተክለው ቀሩ። ሱሪዋን አውልቃ በጓንት ብቻ እንደሆነች ወደ እኔ መጣች። ደንግጬ በቆምኩበት ደርሳ እጆቼን በአንገቴ ዙሪያ ጠመጠመችና ከንፈሬን ግጥም አድርጋ ሳመችኝ። ከዛም ከናፍሮቿ ከከናፍሬ አልላቀቅ ፊቷን ወደ ኋላ መለሰችና አይኔን አየችኝ። አየኋት። የቤቴን አልጋ ትቼ የመጣሁት ብቻዬን ለመተኛት አይደለም፣ ሳመኝ ብላ አዘዘችኝ። በእርጋታ አቀፍኳትና ትንፋሽ እስኪያጥረኝ ድረስ ሳምኳት። ሳመችኝ። እየተሳሳምን ልብሴን ማውላለቅ ቀጠለች። በፓንት ብቻ ስቀር ወደ ቦርሳዋ ተራምዳ የኮንዶም ፓኬት አወጣችና አልጋው ላይ ካኖረች በኋላ በጀርባዋ ተጋደመች። ሽቅብ እያየችኝ ክፍል 13 ይቀጥላል።